በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ ከ2011 እስከ 2015 ባሉት ዓመታት በአካባቢው የጸጥታ ችግሮች በመኖራቸው ልዩ ልዩ የወንጀል ድርጊቶች ይስተዋሉ እንደነበር የልዩ ወረዳው ፖሊስ አዛዥ ምክትል ኮማንደር ኤደሞ ካሜሎ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በነበራቸው ቆይታ ተናግረዋል። አሁን ህብረተሰቡ ከፖሊስ ጋር ተቀራርቦ በመስራቱና በፖሊስ ተቋሙ ላይ ሪፎርም በመደረጉ ወንጀሎች ቀንሰዋል፣ ሰላምም ተረጋግጧል ብለዋል። ከዛ በፊት ወንጀል ይበዛ ነበር። ከምስረታው በኋላ ግን የማህበረሰብ አቀፍ ትምህርት በየቀበሌው ፖሊስን በመመደብ ሚሊሻን በማጠናከር ቀጥሎም የፖለቲካ አመራሩ እስከታች ድረስ ስለ ወንጀል አስከፊነትም ስለ ፖለቲካ ግንዛቤ በመስጣቱ ህብረተሰቡም ከጸጥታ ኃይል ጋር ከጎን ሆኖ በመስራቱ ብዙ ወንጀሎች ቀንሰዋል። መጀመሪያ ፖሊስ ራሱ ከባባይ ነበር፣ በከባባይነት ተውጦ ወንጀልን እየተከላከለ ነበር። አሁን ከሪፎርም በኋላ ፖሊስ ኒውትራል ኢምፓርሻል ገለልተኛ ሆኖ ህግን ማስከበር ስራ ብቻ እየሰራ በመሆኑ ነው ይሄ ውጤት ሊመጣ ቻለው ማለት ነው። ከክልሉ አድማ ብተናና ከሀገር መከላከያ ሰራዊት ጋር በመሰራቱ ለውጥ መጥቷል ያሉት ምክትል ኮማንደሩ በተለይ ከስልጤና ከምስራቅ ጉራጌ ዞኖች እንዲሁም ከኦሮሚያ ክልል አዳሚ ቱሉ ጂዶ ኮምቦል ወረዳ ጋር በመቀናጀት በተሰራው ስራ በልዩ ልዩ ዘረፋ ተሳትፈዋል ተብሎ የተጠረጠሩ ከ13 በላይ ግለሰቦች ተይዘው ምርመራ እየተደረገባቸው ይገኛል ብለዋል። በልዩ ወረዳው መቀመጫ ቆሼ ከተማ ሚሆን በ28ቱም ቀበሌያት አስተማማኝ ሰላም እንዳለ ያረጋገጡት የቆሼ 02 ቀበሌ ነዋሪ አቶ አደሎ ኦሬ ሀምደላ ዋቲሮና ተሾመ ሁሴን ገልጸዋል። ሽማግሌዎች፣ ወጣቶች፣ ሴቶች፣ መላው ህብረተሰብ ወንጀለኛን በመጥላት የአካባቢን ጸጥታ በመጠበቅ በትጋት 24 ሰዓት ተንቀሳቅሶ ነው የሚሰራ። በተለይ የልዩ ወረዳ ሆኖ ከተመሰረተ በኋላ ያለው መነቃቃት፣ ያለው ለሰላም ያለው ቁርጠኝነት፣ ህብረተሰቡ ለልማት ያለው ቁርጠኝነት፣ ቀጣይ የቀሩ ነገሮችን ለማሳካት ያለው ቁርጠኝነት እጅግ በጣም ደስ የሚል ነው። አካባቢው አንጻር የሚታዩ በርካታ የነበሩ ከዚህ ፊት የነበሩ ችግሮች አሁን ካለው ሰላም አንጻር ማህበረሰቡም ከፖሊስ ጋር በመተባበር ማታ ማታ ሮንድ በመጠበቅ አካባቢው ሰላም በማውጣት ሰው ወጥቶ ገብቶ በሰላም ሰርቶ እንዲኖር ምቾት የተፈጠረበት ሁኔታ ያለ። በተለይ አሁን ያለን ከልዩ ወረዳ ወደዚህ ያሉት የፖሊስ አቅምና ጉልበት ለአካባቢው መሰረት ጥሎ የሚያልፍ ጉዳይ ያለበት ሁኔታ ነው ያለው። በግብርና በማኑፋክቸሪንግና በሌሎችም አምራች ዘርፎች ለመሰማራት ለሚፈልጉ ባለሀብቶች ምቹ ሁኔታ እንዳለ የተናገሩት ነዋሪዎቹ ባለሀብቶች ወደ አካባቢው መጥተው ኢንቨስት በማድረግ ራሳቸውንም ለሌሎችም የስራ እድል መፍጠር ይችላሉ ብለዋል። ለኢንቨስትመንት ለተለያዩ የልማት ስራዎች ክፍተቶች አሉ። እነዚህ ክፍተቶችን ተጠቅመው ባለሀብቶች መጥተው ከተማዋ ላይ ኢንቨስት ቢያደርጉ አሁን ባለው ሁኔታ አስተማማኝ የሰላም ሁኔታ አለ። ህብረተሰቡ ተባባሪ ነው ለጸጥታ፣ ለሰላም ከፖሊስ ጋር፣ ከሚሊሻ ጋር፣ ከአመራሩ ጋር ህብረተሰቡ አብሮ ተባብሮ በጋራ እየሰራ ያለበት አግባብ ነው ያለው። በቀንም በማታም ህብረተሰቡ በዚህ ሰዓት በጣም በነቃ ሁኔታ ለሰላም ከፍተኛ ስራ እየሰራ ያለበት አግባብ ነው ያለው። አንደኛ የሚመጡት ኢንቨስተሮች ለአካባቢው ልማት ጥለው ነው የሚያልፉት። ይሄ ማለት ወጣት ስራ ያገኛል፣ አካባቢው ላይ ልማት ይፈጠራል። ለዚህ ልማት የበኩሉን ጥራት የሚያደርገው ህብረተሰቡ ነው። ሲመጡ ተቀብሎ የሚሰሩበት ቦታ ላይ እያገዘ የሚፈጠሩ ችግሮችን ለፖሊስ እየጠቆመ የተሻሉ ስራ ለመስራት የሚችልበት ደረጃ ላይ ያለበት ሁኔታ ነው ያለው። በአካባቢው ለሶስተኛ ጊዜ የሚካሄደው ሀገራዊና ክልላዊ ምርጫ ያለአንዳች የጸጥታ ችግር እንዲጠናቀቅ ሁሉም ለሰላም ዘብ ሊቆም እንደሚገባም አሳስበዋል። አሁን የምርጫ ሁኔታ አለ መሀላችን ላይ። ለዚህም ምርጫ ሁኔታ ሰላም ያስፈልጋል። መንግስትን ማገዝ፣ ፖሊስን ማገዝ፣ ራስን ተጠንካራ ሆኖ ለዚህ ምርጫ ተሳታፊ እንዲሆን ለማድረግ አሁን ያለው ሁኔታ የተሻለ ነገር ስላለው ይህ ቅንጅት ቀጥሎ የተሻለ ልማት እንዲመጣ ሰው በሰላም ወጥቶ እንዲገባ የህብረተሰብ ክፍሉ ማገዝ አለበት። ብልጽግና እንዲመጣ ሰው 24 ሰዓት ተንቀሳቅሶ ሰርቶ ኑሮውን እንዲለውጥ፣ አካባቢን እንዲለውጥ እና ፖሊሲው የሚለውን ብልጽግና ለማረጋገጥ ታክቶ መስራት አለበት ህብረተሰቡ። የማረቆ ልዩ ወረዳ ፖሊስ አዛዥ ምክትል ኮማንደር ኤደሞ ካሜሎ ለሶስተኛ ጊዜ የሚካሄደው ሀገራዊና ክልላዊ ምርጫ ፍጹም ሰላማዊ ሆኖ እንዲጠናቀቅ የጸጥታ ኃይሉ ቅድመ ዝግጅቱን አጠናቋል ነው ያሉትም። ቅድመ ዝግጅት አርገን ውይይት አርገን ጨርሰናል። ምርጫው ሰላማዊ እንዲሆን ህብረተሰቡ በነጻነት መርጦ የፈለገውን ፓርቲ እንዲመርጥ እና ፖሊሱ ደግሞ ከየትኛውም ፓርቲ ገለልተኛ ሆኖ የምርጫውን ሂደት እንዲከታተልና እንዲጠብቅ የጸጥታውን ስራ ብቻ እንዲያስከብር የጋራ መግባባት ደረጃ ላይ ደርሰናል።